ማንም ኃይል በህزب ድምጽ በዲሞክራሲያዊ መንገድ የመጣውን መንግስት በኃይልና በወረቀት በዘፈን ጋጋታ ሊያፈርሰው ይችላል አይችል አቅም የለውም አይችል ሳይሆን አይችል እኛ ግን አራት አመት ብቻ ነው ጊዜ ያለን ብለን ማንተኛ እንሁን ጊዜ አለን ብለን እንዳንዘናጋ ብዙ ጥያቄ ያለበት ሀገር ነው እየመራ ያለነው በኋላ እንዳይቆጨን የሚያስችል ስራ ለመስራት ጥረት እናድርግ ከዛ አራት አመት በኋላ ፍርድ ሰጪው ህዝብ ነው ካልሰራን ያባርናል ተቀብለን ማለት ነው ህዝብ ካልመረጠን አናጭበረብርም እንወጣለን ህዝብ እንዲመርጥ ከፈለግን ደግሞ ተክተ መስራት ይኖርብናል ከሰራን ህዝብ የሚፈልገው ስራ ስለሆነ በዚሁ አግባብ ማየት ተቃሚ ነው ብዙ ጆሮ መስጠትም አስፈልጊ አይደለም